ኦኬ ሰላም ሰላም እንዴት ናችሁ? እንግዲህ ዛሬ የማሳያችሁ አለ ላይ ማስታወቂያው ላይ እንዳያችሁት ብዙን ጊዜ ቻናላችን ሰርች ስናደርገው የማይመጣበት ምክንያት አለ። እሱን እንዴት ማስተካከል እንደምንችል አሳያችኋለሁ ማለት ነው። ቻናላችንን ዩቲዩብ ቻናላችንን ዩቲዩብ ላይ ገብተን የራሳችን ቻናል ሰርች ስናደርገው የማይመጣልን ሰዎች ብዙ አሉ። ከራሴ ጀምሮ የኔ ይመስላል ማለት ነው። እሱን አሳያችኋለሁ እንዴት ማስተካከል እንደምንችል ማለት ነው። ስለዚህ ምንድን ነው የምናደርገው? የመጀመሪያው ስቴፕ ላሳያችሁና ከዛ በፊት ግን ለዚህ ዩቲዩብ ቻናል ለመጀመሪያ ጊዜ ይህን ቻናል እያያችሁ ያላችሁ ሰዎች ሳብስክራይብ በማድረግ እዛ ምንቀጠል ደግሞ የምለቃችሁ ቪዲዮዎች ሁሌ ምንናንተ እንዲደርሳችሁ የደወል ምልክቷን አንዴ ተነካላችሁ። ስለዚህ ሳብስክራይብ ያደረጋችሁ ሳብስክራይብ አድርጉ። ስለዚህ ምንድን ነው የምናደርገው? ለምሳሌ የኔ ቻናል ስም እንደምታውቁት ኒውቲዩብ ነው። ኒውቲዩብ ይሄ ኒውቲዩብ እንደዚህ ብዬ ሰርች ሳደርግ አይመጣልኝም። እንደዚህ ሰርች ሳደርገው ማለት ነው። እዚህ ላይ እንደምታዩት ምንም ነገር የለም፣ ሌሎች ናቸው የመጡ። ስለዚህ ይሄን ምንድን ነው የምናደርገው? እዚህ ላይ ይታያችሁ ከሆነ ፊልተር ምትላለች። እንግዲህ የኔ ኒውቲዩብ ቻናል ሎጎውንም ምንንም ታውቁታላችሁ በእርግጠኝነት። ስለዚህ ፊልተር የምትለዋን እንነካለን። ይሄ ስቴፕ ዋን ነው ማለት ነው። ፊልተር የምትለዋን እንነካለን። ከዛ እንደዚህ ይመጣልን። ብዙ ሊስቶች አሉ እዚህ ላይ እንደምታዩት ብዙ የተዘረዘሩ ነገሮች አሉ። ስለዚህ እኛ ምንድን ነው የምናደርገው? ስለዚህ እዚህ ጋር በቀይ ያከበቡባትን ቻናል የምትለዋን አንዴ ክሊክ ታደርጋላችሁ ማለት ነው። ከዚህ ከተዘረዘሩት ውስጥ በቀይ ያከበቡባትን ቻናል የምትለዋን አንዴ ክሊክ ታደርጋላችሁ። ስለዚህ ከዚህ እንደምታዩት ይኸውላችሁ ቅድም እንግዲህ አይታችሁት ከሆነ አልመጣልኝም ነበረ። ስለዚህ ከዚህ ላይ አሁን ይሄ የኔ ቻናል ይሄኛው ነው፣ በቀይ ላክምና ላሳያችሁ። ስለዚህ የኔ ቻናሉ ይሄ ነው ማለት ነው። እንግዲህ ኒውቲዩብ የሚባል ብዙ አሉ ማለት ነው። ስለዚህ ከዚህ ውስጥ የኔ ይሄ ነው ማለት ነው። ስለዚህ እናንተም ሰርች ስታደርጉት አልመጣላችሁ ካለ በዚህ መንገድ አሁን ባሳያችሁ ስቴፕ ማግኘት ትችላላችሁ ማለት ነው። በጣም ቀላል ነው። በዚህ መንገድ ይመጣላችኋል በእርግጠኝነት 100% እርግጠኛ ስለሆኑ ማለት ነው። እንደዛ አድርጋችሁ ሰርች አድርጋችሁ ማወቅ ትችላላችሁ። ሌሎችም ተመልካቾች እንደዚህ እምቢ ሲላችሁ የምትፈልጉት ቻናል ሰርች አድርጋችሁ አሁን ባሳያችሁ መንገድ ለምሳሌ ኒውቲዩብ የሚባል ቻናል ፈለጋችሁ እንደዚህ ሰርች አድርጋችሁ አልመጣላችሁ አለ። ስለዚህ ምንድን ነው የምታረጉት? ማለት ይህንን ብቻ ሳይሆን ሌሎችም የምትፈልጉት አልመጣላችሁ ሲል ይችን ፊልተር የምትለዋን ገብታችሁ ልክ በዚህ መንገድ ቻናል የምትለዋን ገብታችሁ ማወቅ ትችላላችሁ ማለት ነው። እንደዚህ አድርጋችሁ የምትፈልጉትን ቻናል መፈለግ ትችላላችሁ ማለት ነው። ለምሳሌ ኒውቲዩብ የሚባለውን እንደዚህ ሰርች አረጋችሁና አልመጣላችኋል። ስለዚህ ምንድነው የምታደርጉት? አሁን ባሳያችሁ መንገድ ፊልተር ገባላችሁ፣ ቻናል ትገባላችሁ። ከዛ ውስጥ እንደዛ አድርጋችሁ ማግኘት ትችላላችሁ፣ የሌሎችንም ማለት ነው። እንደዚህ አልመጣላችሁ ሲል በዚህ መንገድ ማግኘት ትችላላችሁ ማለት ነው። በዚህ መንገድ አልመጣላችሁ ላለም በዚህ ተጠቀሙበት። ሌላኛው ምንድነው የምናደርገው? ስለዚህ ምን እናርጋለን መሰላችሁ? የራሳችን ዩቲዩብ ሎጎአችን ላይ እንገባለን። ሌላኛው መንገድ እንዲመጣልን ከፈለግን ብዙ ዩቲዩበሮችን አስተምረውት ሊሆን ይችላል አስተምረውትማ። ስለዚህ ምንድን ነው የምናደርገው? የራሳችን ሎጎአችን ላይ እንሄድና ለምሳሌ እኔ ነው እንደዚህ ክሊክ አደርግና ዩቲዩብ ስቱዲዮ የምትለዋን ክሊክ አደርጋለሁ። እንደዚህ ይመጣልኝ። ምንድን ነው ማረገው? እዚህ ጋ ሴቲንግ እንገባለን። ሴቲንግ እሺ፣ ዩቲዩብ ስቱዲዮ ገባን። ከዛ ሴቲንግ ላይ እንገባለን። እዚህ ላይ ያከበቡባት ሴቲንግ ላይ ገባን። እሺ፣ ከዛም ቀጠል ምንድን ነው የምናደርገው? ቻናል የምትላለች ቻናል የምትለዋል
channel የምትለዋን እዚች ላይ ይቺን ክሊክ እናደርጋለን ማለት ነው። ስለዚህ channel የምትለው ሲመጣልን ከዚህ ላይ keyboard የምትለው ላይ የራሳችሁን keyboard ላይ ምን ተጽፋላችሁ የራሳችሁን ለምሳሌ የኔ YouTube channel YouTube ይላል እዚህ ላይ YouTube እየጻፉኝ እዛ hashtag ብዬ በዚህ ጻፉኝ YouTube ካለ ስፔስ አረኩትኝ በካፒታል ሌተር አደረኩትኝ አንዳንዶች በካፒታል ሌተር አርገው ቢፈልጉትም በስሞል ሌተር አርገው ቢፈልጉትም ይመጣላችኋል እንዲሁም የመጀመሪያውን አይታችሁት ከሆነ የመጀመሪያው ፊደል ካፒታል አሁንም ስፔስ ተደርጎ የመጀመሪያውንም ካፒታል ተደርጎ ስለዚህ በዚህ መንገድ ወይም ሌሎችን ዋና ዋና ታዋቂ የምትሏቸውን ቻናሎች እዚህ ላይ ታዋቂ የሚባሉ ዩቲዩብ ቻናሎችን እዚህ ላይ ማስቀመጥ ትችላላችሁ ማለት ነው በዚህ መንገድም ማስተካከል ትችላላችሁ ማለት ነው ሌላኛው አሁንም አፕሎድ ዲፋልት የሚል አለ አፕሎድ ዲፋልት የሚለው ላይም ገብታችሁንም ታርጉታላችሁ አፕሎድ ዲፋልት የሚለው ላይ ትገቡና ምን ታረጋላችሁ መሰላችሁ አሁንም ታግ የምትለዚህ ላይ ያለቻታች ታግ የምትለዋ ላይ የራሳችሁን ቻናል ታስገባላችሁ ማለት ነው ሃሽታግ ብላችሁ በዚህ በሰረዟን አርጋችሁ እንደዚህ በአሁን በብታዩት የራሳችሁን ማስቀመጥ ትችላላችሁ አሁንም ቀድም እንደነገርኳችሁ ሌሎች ታዋቂ ዩቲዩብ ቻናሎችንም እዚህ ላይ ማስቀመጥ ትችላላችሁ ዩቲዩብ ቻናላችሁ ስም አንደኛ በስሞል እና በካፒታል ሌተር ማስቀመጥ የመጀመሪያውን እና የመጀመሪያውን ፊደል በካፒታል አርጋችሁ እዚህ ላይ እንደምታዩት እየቀያየራችሁ ማስገባት ማለት ነው ለምሳሌ አንዴ ዩቲዩብ ይሄ ካለ ስፔስ አስገባው እናንተም ለክ እንደዚህ በስፔስ ከሆነ የተጠቀማችሁት ሌላኛው ሃሽታግ ብያሁንም በዚህ አስገባውኝ ሌላኛው ደግሞ እዚህ ላይ ሃሽታግ ብዬ በሰረዛርዬ በካፒታል ሌተር እዚች ጋር አስተካክላለሁ እዚህ ላይ እንደዚህ አድርገን ማስገባት እንችላለን ማለት ነው ይሄንን ይመስላል በዚህ መንገድ አሳክላችሁ ወከሙት ሌላኛው ደግሞ ምንድነው ይሄን ካስተካከላችሁ በኋላ ሲብላችሁ ተወጣላችሁ ሌላኛው አሁንም ኮንተንት ትገባላችሁ ዩቲዩብ ስቱዲዮ ገባችሁ ከዛ ውስጥ ኮንተንት ምትሏን ትመርጣላችሁ ኮንተንት ከዛ የለቀቃችኋቸው ቪዲዮዎች ወይም ቪዲዮ ስትለቁ ምን ታረጋላችሁ ዝለይ ለምሳሌ ኤዲት ታደርጉና ኤዲት ምትለዋን ተነካላችሁ ወይም ዲቴል ምትለዋን ተገቡና ዝለይ ሃሽታግ ብላችሁ ምን ጊዜም ስትጠቀሙ አፕሎድ ስታደርጉ ቪዲዮ ስትለቁ የራሳችሁን ቻናል ስም መጨረሻ ላይ አድርጉት ሃሽታግ ብላችሁ ተጠቅማችሁ ማለት ነው ዩቲዩብ ቻናላችሁ በስፔስ ከሆነ ለምሳሌ ዩቲዩብ ብሎ የኔ ስፔስ አለው ስለዚህ እንደዛ ከሆነ ይቺን ሰረዟን መጠቀም አለባችሁ ማለት ነው ሁለት አይነት ሰረዝ አሉ ስለዚህ ያቺኛዋን ታቺኛዋን ደም መጠቀም ያለባችሁ ዝለይ የምታዩት ማለት ነው ስለዚህ በዚህ መንገድ ሃሽታግ ብላችሁ ተጠቅማችሁ ሁሌም ቪዲዮ ስትለቁ ወይ ዲስክሪፕሽን ስር ሊሆን ይችላል ወይም ደግሞ ታይትሉ ላይ ከታይትሉ ቀጥላችሁ ሃሽታግ ብላችሁ የራሳችሁን ዩቲዩብ ቻናል ተጠቅማችሁ አፕሎድ ማድረግ እንዳትረሱ ማለት ነው። ይሄንን ከተጠቀማችሁ በእርግጠኝነት ይፈታላችኋል ማለት ነው። ስለዚህ ምንድነው ስንት ነገር አሳያችሁ ማለት ነው። አንደኛው ቀድም እንደነገርኳችሁ እንደገና አድርገምላችሁ ቢያንስ ምንድነው የምታረጉት ለይሄ ለሁላችሁ ነው ዩቲዩብ ላችሁ ዩቲዩብ ለምሳሌ እንደዚህ እንተር አልኩኝ ከዛ ይሄው አልመጣልኝም አሁንም እንደዚህ አድርገን ቻናል ምትለዋል ተጠቅመን ማግኘት እንደምንችል ሌላኛው እዚህ ላይ ገብተን ሎጎአችን ላይ ገብተን ዩቲዩብ ስቱዲዮ ገባን
ከዛ ሴቲንግ ይገባል ከዛ ውስጥ ቻናል የምትለዋል መረጥን ከዛ ኪቦርድ ላይ የራሳችሁን ስም በካፒታልም በስሙ ላይ ያርጋችሁ ይቀያየራችሁ ከዚህ ላይ ማስገባትና ታዋቂ ታዋቂ ዩቲዩብ ቻናሎችን ማስገባት ሌላኛው ደግሞ ምንድነው አፕሎድ ዲፋልት ከሚለው ላይ አሁንም ገብታችሁ ታግ ላይ የምትለዋል እንደቀድሞ ይቀያየራችሁ በካፒታል በስሙ ላይ ያርጋችሁ ማስገባት ነው ሌላኛው ቪዲዮ ስትጭኑ በዚህ መንገድ ዲቴል ገብታችሁ ሁሉንም ሁሉንም የለቀቃችኋቸውን እንደዚህ ዲቴል ላይ ለምሳሌ እዚህ ላይ እንደምታዩት ኮንታክት ገብታችሁ ዲቴል የምትለዋል እየገባችሁ ሃሽታግ እየተቀማችሁ ዩቲዩብ ቻናላችሁን ማስገባት ነው በዚህ መንገድ እያስገባችሁ ሞክሩት ይመጣላችኋል ስለዚህ እንደዚህ ያረጋችሁ ሞክሩት አሁን ባሳየዋችሁ መንገድ የምትፈልጉትን ዩቲዩብ ቻናል ሲደበቅባችሁ ማግኘት እንደምትችሉ አሳይቻችኋለሁ ማለት ነው ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ ቪዲዮ ከተመቻችሁ ላይክ አድርጉት ለሌሎችም ሼር ታደርጉት መልካም ነው ስለተከታተላችሁ አመሰግናለሁ መልካም ጊዜ ተመኘውላችሁ በዚሁ አጋጣሚ ግን ዩቲዩብ ቻናል ላይ ማለት ዩቲዩበሮች አሁን ጊዜ አገራችን ሰላም አይደለችም ስለዚህ እሱን የውሸት ሰበር ዜና ያለ የውሸት ዜናዎችን የምናስተላልፍ ዩቲዩበሮች ካለን ከዛ ብንቆጣ መልካም ነው ሰብስክራይብ ለማግኘት ቪው ለማግኘት ብለን ሀገራችንን ማበጣበጥና ህዝባችንን ላልሆነ ነገር ማድረግ የለብንም ከሱ ብንቆጣ መልካም ነው ብዬ መልእክቴን አስተላልፋለሁ እሱን የምትጠቀሙ ሰዎች ካላችሁ ብትጠቀሙ መልካም ነው ብዬ መልእክቴን አስተላልፋለሁ ለሀገራችን ሰላሙን ይስጠን አመሰግናለሁ ስለተከታተላችሁኝ መልካም ጊዜ ይሁንላችሁ አመሰግናለሁ ቻው